ስም ኣብ ወመንፈስ ቅዱስ ኣሃዱ አምላክ አሚን እንደምንበላችው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን ተከታታይ የትምህርታችን ርእስ የማርቆስ ወንጌል ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ ስድስተኛውን ቀን ትምህርት እንጀምራለን የማርቆስ ወንጌል ምዕራፍ አንድ ከቁጥር አራት ጀምሮ ያለውን በጸሎት መንፈስ እናነባለን ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስሬት እየሰበከ መጣ የይሁዳም ሀገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ የወጡ ነበር ኃጢአታቸውንም እየተናዘዙ በዮርዲያኖስ ወንዝ ከእርሱ ይጠመቁ ነበር ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ተራራ ባንተ ፊት ተራራ አይደለም ጨለማን በአንተ ዘንድ አይጨለምም እንቅፋትም ባንተ ፊት ጋር አይሆንም አንተ ከሁሉ የበላይ ስለሆንክ እናመሰግንሃለን ምድረ በዳውን የምታለመልም በጥማት ስፍራ የምታረካ ምንም የሌላቸው ድሆችን በመላህ የምታኖር ጌታ ምስጋና እናቀርብልሃለን በመግቦት ታማኝ ሆንከው በየብስና በባህር በአየርም ያለውን ሁሉ የምትመግበው የምታኖረው ለሁሉ እንደ ፍላጎቱ የምትደርስለት የልብ ትካዜን የምትሽር የነፍስን ሸለቆ የምትሞላ አንተነህና እናመሰግንሃለን የተወደድ አምላክ እግዚአብሔር ሆይ የተዘጋው ሰማይ ደግሞ በአንድ ልጅ በጌታችን በኢየሱስ ክርስቶስ መምጣት ተከፍቷልና ወደ ታላቁ መቅደስ ገብተን በልጅነት ስልጣን ከቅዱሳን መላይክት ጋር ደግሞ ቅዱስ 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 ብለን ልማመስገን ታድለናልና እናመሰግናለን እንደ ቸርነት ጊዜውን እንድትባርቅ ስፍራውን እንድትቀድስ የመንፈስም ሙላት ከእኛ ጋር እንዲሆን ክፉንም ድል እንድትነሳለን ባይል በብርታት እንድታቆመን ይህን ዘመን ለመሻገር ጉልበት እንድትሆነን እንማጸናለን በሰላም ጀምረን እስክን ፈጽም ጥበቃ በዙሪያችን ማዳን ምህረቱ በመካከላችን ትውንልን በአንድ ልጅ ኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል ይሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው በጉብዝና ሆራት ፈጣሪህን አስብ የሚለው ትእዛዝ በማርቆስ ሕይወት ተፈጽሟል ብዙ ወጣቶች ወጣትነን እግዚአብሔርን ለመከተል ጊዜው ገና ነው ብለው ያስባሉ ማርቆስ ግን ድኖ ለማዳን ይተጋል ማርቆስ እስከዚህ ዘመን ድረስ የሚታወስበትን እስከዚህ ዘመን ድረስም ደግሞ ደምቆ የሚታይበትን ስራ ሰርቷል እግዚአብሔር የሰራበት ሰው ታሪኩ ላይ አመድ ቢነሰነስ እግዚአብሔር የተጠቀመበት ሰው ጠላቶች ሁሉ ቢረባረቡበት እየደመቀ እየጎላ ይመጣል ብዙ ሰው በስጋዊ የዘር ሐረግ ነገ ላይ ለመታወስ ይፈልጋል በምድር ላይ የወለዱ ተረስተዋል በንጻ የገነቡም ተዘንግተዋል እግዚአብሔርን ያሉ ግን በእግዚአብሔር ቤት የማይጠፋ ስምና መታሰቢያ ተሰጥቷቸዋል ዛሬ በእግዚአብሔር ቤት ውስጥ የምናስታውሳቸው ቅዱሳን ሰማይታት ነቢያት ሐዋርያት በሺ አመታቶች ውስጥ እግዚአብሔር እርሱን ያሉትን እንደማይረሳ መግለጫ ናቸው የቅዱሳንን መታሰቢያ የሰማይታትን በዓል ከብር አላማው አንደኛ የእነሱን ፈለግ ለመከተል ነው ሁለተኛ እግዚአብሔርን ባገለግል የኔም ስም የኔም መታሰቢያ አይጠፋም ብለን ለገድል እንድንነሳሳ ነው ቅዱስ ማርቆስ ወጣትነቱን ለእግዚአብሔር የሰጠ ነው واتات لتلاعي نجري تاجال واتات قل لك رسوس اللي هوني لزفن واتات لفيلم واتات لكواس جواتا واتات لدفد واتات لجيت اني النت واتات لزفن او النت ادلم واتات لك رسوس اللي هون يقبوال يسول جوج የወጣትነት ዘመናቸው የመዝሪያ ዘመናቸው ነው የሚያጭዱት በጉልምስናና በእርጅና ዘበን ነው የዘሩትን ስለሚያጭዱ ለሚዘሩት ነገር ጠንቃቃ መሆን አለባቸው የወጣትነት ስህተት እስከ ሽምግልና ይከተላል የወጣትነት ልማትም እስከ ዕለተ ሞት ፍሬው ይበላል ቅዱስ ማርቆስ ወንጌልን ጻፈልን በቃል ከሚነገሩ ድንቅ ቃላት ይልቅ በጽሑፍ ላይ የሚሰፍሩ ያንን ዘመን ያሳያሉ ሐሳብን ተሻጋሪ ያደርጋሉ መጽሐፍ ሐሳባችንን የሚገልጽልን ነው መጽሐፍ ከልጅ የሚበልጥ ነው ማርቆስ በወንጌሉ ሚሊዮኖችን ወልዷል ገና ይወልዳል የማርቆስ ወንጌል ምዕራፍ አንድ ነው የምናስተነትነው ባለፈው ጀምረናል እስከ ቁጥር ሶስት ድረስ አይተናል አሁንም ቶሎ ቶሎ እያልን ለመተርጎም እንሞክራለን ክፍሉ እጅግ ሰፊ በመሆኑ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንንጌል መጀመሪያ ይላል ለአንድ ሰው መጀመሪያ የምንሰጠው ምንድን ነው የክርስትናው ሃሁ የክርስትናው ሀሌታ ምንድን ነው የክርስትናው አሌፍ ምንድን ነው ካልን ወንጌል ነው ወንጌል ወደ እግዚአብሔር መንግስት የምንገባበት በር ነው ያለ ወንጌል ሰዎች ራሳቸውን አይተው ለንስሐ ይነቃቁ ስለዚህ ወንጌል የጠራ መስታወት ነው ያለ ወንጌል ሰዎች የኃጢአታቸውን ስርየት መቀበል አይችሉም ወንጌል የእዳ ደብዳቤያችን የተከፈለበትን ደረሰኝ በእምነት እጅ የሚያስረክበን ነው ወንጌል የቤተ ክርስቲያን የመጀመሪያው ተልእኮ ነው ቤተ ክርስቲያን ራሷን በራሷ የምታጠፋው ወንጌልን ትታ ዋዛ ፈዛዛ ነገር ስታወራ ነው አህዛብ ቢነሱ አላውያን ነገስታት ቢነሱ ሰይፍ ቢሳል እሳት ቢነድ ወንጌል ይብስበታል ወንጌል ግን በወንጌላውያን ሊከስም ይችላል ወንጌል በቤተ ክርስቲያን የዘመን ፍላጎት መሰረቅ ምክንያት ሊሰወር ይችላል የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እርሱ የእግዚአብሔር አብ የባህሪ ልጅ ነው እኛ የስላሴ የጸጋ ልጆች ነን ለዚህ ነው በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ጥምቀት ስንት ጊዜ ነው አንድ ጊዜ ነው በሀገራችን አራቱ ላይ አንድ ወጣት ሶስተኛ ነው አለኝ ከአንድ ካለፈ እኮ ምንም ሊያጠራህ አይችልም እንደውም ኃጢአት ነው በእግዚአብሔር ምስጢር ላይ መነሳሳት ነው አይ ሶስተኛው አንድ የሄድኩበት ቦታ እንዳይከፋው ብዬ ነው ሰው እንዳይከፋው እያሉ በየሄዱበት የሚነከሩ ብዙ ሰዎች አሉ ጥምቀት አንድ ጊዜ የሆነው ከእናት ከአባት የምንወለደው አንድ ጊዜ ስለሆነ ነው ጥምቀት አንድ ጊዜ የሆነው ከእግዚአብሔር መወለድ ስለሆነ አንድ ጊዜ የሚከናወን ነው ክርስቶስ የሞተው የተነሳው አንድ ጊዜ ነው ጥምቀትም የክርስቶስን ሞትና ትንሣኤ የምንተባበርበት በመሆኑ ከክርስቶስ ሞትና ትንሣኤ ጋር እምንተባበርበት በመሆኑ አንድ ጊዜ የሚከናወን ነው ሙሴ የተስፋይቱን ምድር አታይም የተባለው ይቅርታ እንዲደረግለት ለምኖ ደግመ እንዳትጠይቅ ተብሎ የተከለከለው አንድ ጊዜ የሚመታውን አለቱን ሁለት ጊዜ በመምታቱ ነው ምክንያቱም አለቱ ክርስቶስ ነው በትሩ መስቀል ነው ክርስቶስ አንድ ጊዜ ሙቶ የህይወቱ ውሃን እንደሚያፈስልን የሚገልጥ ነበረ የእግዚአብሔርን ምሳሌ በማበላሸቱ ከተስፋይቱ ምድር ተፈናቅሏል አማናዊውን ምሳሌ አይደለም አማናዊውን ጥምቀት የሚጫወቱበት ከእግዚአብሔር ቀጣት አያመልጡም በዚህ ምስጢር ላይ የሚሳለቁ ክርስቶስ ሁለት ጊዜ ሙቷል ክርስቶስ ሁለት ጊዜ ተነስቷል እያሉ ነው አዎ የእኛ ልጅነትና የክርስቶስ ልጅነት ልዩነት አለው አንዳንድ ወጣቶች ኢየሱስም የእግዚአብሔር ልጅ እኛም የእግዚአብሔር ልጆች ነን ይላሉ ፍጹም ስህተት ነው ክርስቶስ የእግዚአብሔር ልጅ ነው ስንል አብን መስሎ አብን አህሎ የተወለደ ነው ክርስቶስ የእግዚአብሔር ልጅ ነው ስንል ስግደት ተቀባይ ነው የኛ ልጅነት ግን የሚሰግድ ነው ኢየሱስ የተወለደው ከማን ነው ከአብ ነው እኛ የምንወለደው ከስላሴ ነው ስለዚህ የእኛ ልጅነትና የክርስቶስ ልጅነት ፍጹም ልዩነት አለው ትንንሽ አምላኮሽነን ትንንሽ እግዚአብሔር ኖሽነን የሚል ትምህርት ጥንትም ነበረ በዚህ ዘመንም እየተስፋፋ ነው ያለው ወጣት ልጆች አዲስ ኑፋቄ ሲሰሙ አዲስ መገለጥ ያገኙ ይመስላቸዋል ስለዚህም ከክርስቶስ ጋር ቁመት የሚለካኩ እሱም የእግዚአብሔር ልጅ እኛም የእግዚአብሔር ልጆች ነን የሚሉ በዚህ ዘመን እየተነሱ ነው ወገኖቼ ትልቁ ክህደት እግዚአብሔርን እየጠሩ እንደ እግዚአብሔርነቱ ለማክበር ነው ይሄኛውን ክህደት ለንስሐ ለማብቃት ይከብዳል የምዕራብ ሰዎች አንድ እንዳንሆን ሺህ ዶክትሪን ነው በሀገራችን ላይ የረጡት ይሄ ሀገርን ከሚከፋፍሉበት መሳሪያ አንዱ ነው እየተጠና ነው አፍሪካዊው እንደ ቤተ ሙከራ አይጥ እላዩ ላይ የትምህርት መርዝ የሚረጭበት ስለዚህ ዛሬ እናትና ልጅ በሃይማኖት መግባት አልሉ ወንድምና ወንድም በሃይማኖት መግባባት አልቻሉ በአንድ ሃይማኖት ውስጥ ያሉ እንኳ ከተለያየ ምንጭ እየቀዱ መግባባት አልቻሉም አዎ ኢየሱስ የእግዚአብሔር ልጅ ነው ግን የሚሰገድለት ልጅ ነው እኛ የእግዚአብሔር ልጆች ነን ግን የምንሰግድ ልጆች ነን የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ ወንጌል የምስራሽ ነው የወንጌል የምስራችነት ለሁሉም የሚሆን ነው የዳቦ አጋቢ ቀንስ ደስ የሚላቸዋሉ ሁሉም ግን አያስደስተ ህብስተ ይሆት የሆነው ኢየሱስ ክርስቶስ ግን የምስራችነቱ ለባለጠጎችም ለድዎችም ነው እነሆ መንገድን የሚጠርግ መልእክተኛዬን በፊት ልካለው መጥምቁ ዮሐንስ መንገድ ጠራጊ ነበረ መንገድ የተባለው የሰው ልብ ነው መንገድ ይወስዳል መንገድ ይመልሳል ሰው ያስባል ያሰበውን መልሶ ይሽረዋል መንገድ በቃኝ ብላችሁ ካልተዋችሁት አያልቅም ሀሳብን ማለቂያ የለውም መንገድ አንዱ ያልፍበታል አንዱ ይወድቅበታል ሐሳብም አንዱ ከፊልበታል ይልበታል አንዱ ደግሞ መንፈሳዊ ዝቅጠት ውስጥ ይወርድበታል ጌታ ኢየሱስ ክርስቶስ የሚያልፈው ባውራ ጎዳና ሳይሆን በሰው ልብ ነው ዮሐንስ የሚጠርገው የሰው ልብ ነው የሰው ልብ እግዚአብሔር እንዳያልፍበት የተቀመጠ ጋሬጥ ይታይበታል እርሱም ትዕቢት ነው አልችልም ባይነት ነው ቂመኝነት ነው ድብቅነት ወይም ሽምቅነት ነው ይህንን ሊያስተካክል መጥምቁ ዮሐንስ ወጥቷል የጌታን መንገድ አዘጋጁ እግዚአብሔር በዝግጅት የሚገኝ አምላክ ነው በእድል በድንገቴ የሚገኝ አምላክ አይደለም በዝግጅት የሚገኝ አምላክ ነው ማንም የተጠማ ቢኖር ወደ እኔ ይምጣ መጠማት ጥልቅ ፍላጎት ነው ክርስቶስ የሚገኘው በጥልቅ ፍላጎት ነው እርሱ አይምሯችንን ፍጹም ተቆጣጥሮት አብሾ እንደ ጠጣ ሰው አደንዛይ ድጽ እንደወሰደ ሰው የወንጌልን ፍስሀ የሚሞላን አይደለም አእምሯችን ከእግዚአብሔር ቃል ጋራ መስማማት አለበት ቃሉን በእምነት መቀበል አለብን የሰው ልጅ በነገረ ድህነት ውስጥ ድርሻ አለው ድርሻው እሽታ ነው ድርሻው መጠማት ነው ድርሻው መዘጋጀት ነው አንዳንድ ሰዎች ለመዳን የተመደበዋሉ አንዳንዶች ደግሞ ለኩነን የተመድበዋል ብሎ ያስባሉ ይሄ ስብከ ወንጌልን የሚጎዳ ትልቅ መርዝ ነው ምክንያቱም እግዚአብሔር ላይ ኩነኔ ከፈረደ ብናስተምራቸውም አይድኑ እግዚአብሔር እነኚህ ላይ ጽድቅን ደግሞ ከበየነ ባናስተምራቸውም ጸድቀዋል ስብከተ ወንጌልን የሚጎዳ ነው አንድም የመጽሐፍ ቅዱስ ክፍል ስለ ቅድመ ውሳኔ እሚድኑን ነገሌ ተወስነዋል አይልም ዓለሙን ሊያድን መጣ ነው የሚለው የሰውን ዘር ሁሉ ሊያድን መጣ ነው የሚለው ኢየሱስ ክርስቶስ መስቀል ላይ የሞተው ለማን ነው ለሚድኑቱ ለተመረጡቱ ነው እርሱ ለሚያንኳኳ ሁሉ ይከፍታል እርሱ ለሚሻው ሁሉ እርካታ ሆኖ ይገለጣል የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረበዳ በዳ የሚጮሰው ድምፅ ዮሐንስ የምድረ ድምፅ ነው ዓለም ሁሉ በውሸት ተይዞ ሳለ የእውነት ድምፅ ይዞ የመጣ ነው ነቢያት ሁሉ ጠፍተው በነበረበት ዘመን ነቢይም ሐዋርያም ሆኖ የተገለጠ ነው ባጭር ቋንቋ የሰው ምድረበዳ የነበረችው የዛ ዘመን ዓለም ሰው አገኘች ዮሐንስ መጥመቅ የሚባል ሰው በጠፋ ቀን ሰው እንድንሆን ነው የምንማረው እግዚአብሔር በየዘበናቱ ሰዎች አሉት ዮሐንስ የሚጮ ነበረ ጩኸት ከክብር ወጣ ያለ ነው ክብር ያለው ሰው አይጮም የፕሮቶኮል ሰው ከፍ ባለ ድምፅ አይናገርም ዮሐንስ ክብሩን ጥሎ ብዙዎችን የሚያከብር ነበረ እላዩ ላይ እሳት የነደደበትን ሰው በለሆሳስ ቃል በአርምሞ አናድነውም በጩኸት ነው የምናድነው ቤቱ የሚነድበትን ሰው ወደ ገደል እየገባ ያለን ሰው ወደ ተሰበረ ድልድይ እየገሰገሰ ያለን ሰው በጩኸት ነው ምናድ ክብራችንን ከጠበቅን የማይድኑ ብዙ አሉ ሰዎችን ለማዳን ክብራችንን መጣል ያስፈልገናል ምክንያቱም የሚድኑ ሰዎች ማለት እቤታቸው ተቀምጠው ተረጋግተው ቡና እየጠጡ ያሉ ነገር ግን ዙሪያቸው እሳት የከበባቸው ሰዎች ናቸው እነኚህን ሰዎች በተለመደው ማንኳኳት አናድናቸው በሩን ሰብረን በመግባት ነው ያን ቀን በር የሰበረው ሰው ክብሬን ደፈር አይባልም በምድረ በዳ የሚጮ ሰው ድምፅ ተብሎ በነብዩ በኢሳይያስ እንደተጻፈ ነብዩ ኢሳይያስ ስለ ጌታ አገልግሎት ብቻ አይደለም ስለ ዮሐንስ አገልግሎትም አስቀድሞትን ተናግሯል ከ መቶ አመት በፊት የትኛውም የፍልስፍና አይን የትኛውም የጥበብ አይን የትኛውም የግምት አይን 700 አመት ተሻግሮ ማየት አይችልም መጽሐፍ ቅዱስን እውነተኛ ከሚያሰኙት ነገሮች አንዱ ትንቢት የተናገረ የተናገረውም የተፈጸመለት መጽሐፍ ስለሆነ ነው እግዚአብሔር አምላክ ትንቢትን ለምንድን ነው የሚልከው ሰዎች ለበጎ ነገርም ዝግጅት ስለሚያስፈልጋቸው ነው ያለ ዝግጅት የተገኘ በጎ ነገርም በራሱ መጥፎ ነገር ነው ብዙ ሰዎች በገንዘብ ለምን ይጠፋሉ በክብር ምክንያት ከእግዚአብሔር ለምን ይለያሉ በስልጣን ምክንያት ከመንፈሳዊነት ለምን ይወድቃሉ ያለ ዝግጅት የመጣ መልካም ነገር ከጥቅሙ ይልቅ ጉዳቱ የሚያመዝን ነው ምንድነ የምንፈልገው ነገር ለምንፈልገው ነገር ዝግጅት አለን ወይ ትንቢት ህዝብን ለበጎ ነገር የሚያዘጋጅ ነው እግዚአብሔርን እግዚአብሔር ያሰኘው የማንኖርበትን ወይም ያልኖርንበትን ቀን የሚያውቅ በመሆኑ ነው ነገ ከኛ የተሰወረች ናት የምንወደው አምላክ ግን የሚያውቃት ነገ ናት ስለ ነገ ያለን ድፍረት ነገ በእግዚአብሔር ቁጥጥር ውስጥ መሆኗን ማመናችን ነው የእኛ ቅምማ ለዛሬም አልበቃ የእኛ ቅምማ እንኳን መከራ ደስታም መሸከም አልቻለም ነገ በእግዚአብሔር ውስጥ ያለች ምስጢር ናት ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስሬት እየሰበከ መጣ በመጽሐፍ ቅዱሳችን ላይ በአጭሩ ሶስት ጥምቀቶች አሉ የመጀመሪያው የአይሁድ ጥምቀት ነው ከአህዛብነት ወደ ይሁዲ ሃይማኖት የሚቀበሉበት ነው ዛሬም ወደ ይሁዲ እምነት የሚገባ ሰው ሁለት ስርዓት ይፈጽማል ግዝረትና ጥምቀት አይሁድ በብዙ አማልክት የሚያመልከውን ሰው ወደ አንዱ አምላክ አምልኮት ሲመልሱ በጥምቀት ይቀበላሉ በቤተ መቅደሱ እንኳ የአህዛብ አደባባይ የሚባል ነበረ ይሄ የአህዛብ አደባባይ ከአህዛብነት ወደ ይሁዲነት በጥምቀት የተመለሱ ሰዎች ያህዌን የሚያመልኩበት ነበረ የጠቡን ግርግዳ አፈረሰ ይላል መጽሐፉ አይደለ በእስራኤል አይሁድና በአህዛብ ይሁዲዎች መካከል ትልቅ ግንብ ነበረ በአንድነት ለማምለክ ገና ክርስቶስ አልሞተም የጠቡን ግርግዳ እርሶ አፈረሰው ህዝብና አህዛብ በክርስቶስ አንድ ሆኖ ነጮችና ጥቁሮች በአንድ አውቶቡስ ሲሄዱ ተዘምሯል ህዝብና ህዛብ በአንድ ክርስቶስ ሂዱ እንዴት አይዘምርም የተለያዩት በክርስቶስ አንድ ሆኖ የአይሁድ ጥምቀት የመጀመሪያው ሁለተኛው የዮሐንስ ጥምቀት ነው የንስሐ ጥምቀት ነው ዮሐንስ ለንስሐ በዮርዳኖስ ያጠምቅ ነበረ የንስሃ ጥምቀት ሶስተኛው የክርስትና ጥምቀት ነው በጌታችን በኢየሱስ ክርስቶስ የተመሰረተው ጌታችን ራሱ ተጠምቆ አርአያ የሆነበት ወደ አሕዛብ ሁሉ ሂዱ ብሎ ታላቅ ተልእኮ የሰጠበት የክርስትና ጥምቀት ነው ባለፉት ሁለት ሺህ ዓመታት ቤተ ብዙ ጸጋዎቿን ጥላ ሊሆን ይችላል እስከ ዛሬዋ ቀን ድረስ ግን የጥምቀት ጸጋ እንደቀጠለ ነው እስከ እለተ ምጽዓት ድረስም የሚቀጥል ነው የልጅ ክርስትና ስትጠሩ እገሌ በመውለዱ ደስታችሁን ለመግለጥ አይደለም የሚኬደው ያ ህፃን ከእግዚአብሔር በመወለዱ ወደ እግዚአብሔር መንግስት አንድ ነፍስ በመጨመሩ ደስታችሁን ለመግለጥ ነው የምትሄዱት በሀገራችን ክርስትና የሰርግ ያህል ነው የሚደገሰው አንድ ነፍስ ወደ እግዚአብሔር መንግስት የተጨመረበት ነው የክርስቶስ ሙሽራ ነው ያህፃን የቤተ ክርስቲያን አዲስ አባል ነው ያህፃን ታዲያ ብዙ ሰዎች ስልምናው የበዛው በመውለድ ነው ብዙ መውለድ አለብን ይላሉ እኔ ማቀው ብዙ ማስተማር አለብን ነው ብዙ መስበክ አለብን ነው ብዙ ካስተማርን ብዙ ከሰበክን አህዛብንም ወደ ክርስትና ማምጣት እንችላለን መንፈሳዊው ነገር ሲጠፋን ስጋዊ ብልሃት ውስጥ ነው የምንገባው ሶስት ጥምቀቶች የአይሁድ ጥምቀት የዮሐንስ ጥምቀት የክርስትና ጥምቀት ቁጥር አምስት ላይ እሄድ የይሁዳም ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር የይሁዳ የኢየሩሳሌም ደቡባዊ ግዛት ነው ወደ እርሱ ይወጡ ነበረ በይሁዳ በኢየሩሳሌም የሚኖሩ ካህናትና የካህናት ወገኖች ናቸው አክራሪ ሃይማኖተኞች ናቸው እነዚህ ሁሉ ወደ ዮሐንስ ይወጡ ነበረ አጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ዮሐንስ በምድረ በዳ ተቀምጦ ከተማውን እያናወጠው ነው መንግስት የሚሰጋው ከተማ ላይ የሚያውደለድለውን ሱሰኛ ሰካራም ተሳዳቢ አይደለም ጫካ የገባውን በረሃ የገባውን ይሰጋል ሀይሉን ያንንቀሳቅሳል አለም የምትሰጋን ስንመንን ነው አብረን ስንነግድ አብረን ስንሰርቅ አብረን ምድራዊ ነገር ላይ ስንሻማ አለም አትሰጋ ነው ዛሬ የእግዚአብሔር ሰዎች ክብር የወደቀው ምናኔ ስለራቀን ነው እደላላውላ ላይ እኛው እንደልላለን እንግዱ ላይ እኛውም አለንበት ያውም የእግዚአብሔርን ጸጋ በጅም ላይ በችርቻሮ ግዙኝ እንላለን ፈውስ እንሸጣለን ምክር እንሸጣለን የእግዚአብሔር ቤትም ድሆች የሚጠጉበት ምስኪኖች የሚጽናኑበት ከመሆን አልፎ የንግድ መደብር ነው የሆነው በእግዚአብሔር ደጃፍ ላይ የሽንኩርት ገበያ ያልነበረ መሆን የነበረበት አረጋውያን ህፃናት የወደቁ የተረሱ ሰዎች የሚገኙበት መሆን ይገባው ነበረ ስለዚህ ግርማችንን እኛውንን የገፈፍ ነው ግርማችንን እኛውንን አውልቀን የጣል ነው እኛ የናቅነውን ክብራችንን ሌሎች ለምን አላከበሩም የሚል ግብ ግብ ውስጥ እንገባለን ዮሐንስ በበረሃ ሆኖ ከተመኞችን ዘመናዊውን ያስጨንቅ ነበረ ኃጢአታቸውን የተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ ሚስጥር የሚነግራችሁ ሰው በጣም ያመናችሁ ሰው ነው ኃጢአቱን የሚናዘዝላችሁ ደግሞ እጅግ ያመናችሁ ሰው ነው የእግዚአብሔር አገልጋዮች የተሰጣቸው ጸጋ ልዩ ነው ዳኛ ፍርድ ቤት አቁሞት አቃቤ ህግ በዚህ ጋ ጠበቃ በዚህ ጋ ምስክሮች በዚህ ጋ በሶስት ወንበር የተሰየሙ ዳኞች በዚህ ጋ ሁነው እመን ሲባል አላደረኩም የሚለው ሰውዬ ያለ ፖሊስ ይናዘዛል የእግዚአብሔር ሰው ጋር ያለ ምስክር ይናዘዛል የእግዚአብሔር ሰው ጋር በራሱ ተናዞ በራሱ መስክሮ ራሱ ላይ ይፈርዳል ይሄ ለእግዚአብሔር ሰዎች የተሰጠ ስልቅ ጸጋ ነው ሰዎች በፈቃዳቸው የሚናዘዙት የእግዚአብሔር ሰው ጋር ነው የእግዚአብሔር ሰው መሆን ትልቅ ዋጋ አለው ትልቅ ዋጋ አለው የሰዎችን የነፍስ ቋጠሮ የሚፈታ ነው ኑዛዜ ያስፈልጋል ስንናዘዝ እንፈታለን ከተናዘዝን በኋላ እግዚአብሔር ይፍታል ለምንባለው የሚፈታው ካህኑ አይደለም የሚፈታ እግዚአብሔር ነው ስልጣን እግዚአብሔር ነው የሚፈታው ያንን የእግዚአብሔር ስልጣን ግን የሚያውጁ አሉ መናዘዝ ነፍስን ከእስራት መፍታት ነው ሁልጊዜ ጊዜ በጸጸት ሁልጊዜ አንገት በመድፋት ሁልጊዜ በስብራት መኖር አያስፈልግም በኑዛዜ ዛሬ መፈታት ይቻላል መቶ ኪሎ ተሸክሞ ከወፍጮ ቤት የሚሄደውን ሰው ያስቡት ላቡ ጠብ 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 ይላል ለምን እዛች ጋር ውርድ ያደረገውም ከከበደው ሸክም ያለ ቦታው አይወርድም ኃጢአት አለ ቦታው አይወርድም ኃጢአት የሚወርድበት ቦታው የክርስቶስ መስቀል ስር ነው እዛ ጋር ሸክም ይራገፋል ማንም ሰው ዛሬ መዳን ትችላለ ተብሎ ቀጠሮ ይሰጠኝ የሚል የለም የመዳን ቀን ዛሬ ነው ከስጋ በሽታ ዛሬ መዳን እንፈልጋለን ከስጋ በሽታ ዛሬ መዳን እንፈልጋል የስጋ በሽታ ለገሃንም አያበቃም ለገሃንም የሚያበቃውን የነፍስ በሽታ ግን ቆይነገ እንላለን ተማሪ ያላችሁ ቆይ ትምርቴን ሲጨርስ አላችሁ ትምርቱ አለቀ እግዚአብሔር ቸር ነው ስራ ሲይዝ አላችሁ ስራ ተያዘ እግዚአብሔር ምረት እኮ አይከፈልበትም ስራ የማያስፈልገው ቆይ ደግሞ ሳገባ አላችሁ አገባችሁ አደለም ስወልድ ነው ተባለ ተወለደ አሁን ደግሞ ልጅን ስድር ነው የሚላለ አንዳንዱ ደግሞ ለምን እግዚአብሔር ቤት አልመጣም ሲባል ደግሞ የልጅ ልጅ ጥለውብኝ ሄደው ደግሞ ይላል እንዲህ እየተባለ ሞተ ተውሎ ይነገራል ወገኖቼ ዓለም የሚሞላው በቃኛላችሁ ቀን ነው ሙላት ውሳኔ ነው ሙሉ ቀን የሚባል በዓለም ላይ የለም የዛሬዋን ቀን የምትመስላት ነገር ሙሉ የሚያደርጋት ውሳኔ ነው ስለዚህ ወደ ንስ አቅረቡ የሚታጠብ ተማሪ ነው ነገሩ የሚታጠብ ስራ ያለው ነው እሚታጠብ ያገባ ነው የወለደ ነው የልጅ ልጅ ያየ ነው የቆሸሸ ሁሉ ነው ህፃን የሚታጠባለ ኃጢአት ያለበት ሁሉ ንሳ መግባት አለበት አንድ ጊዜ ንስሐ መግባት ነው የምንፈልገው እንዳናደክመው ንስሐ ዕለታዊ የህይወት ዘይቤ ነው ንስሐ ካልገባችሁ ሰይጣን ብዙም አይፈትናችሁም ምክንያቱም የትም እንደማትሄዱ ያውቀዋል ኃጢአት ማለት ወደ ሰማይ የተገነባ ግንብ ነው ቅጥር ነው ከልጅነታችሁ ጀምሮ ሰይጣን በትጋት ያስገነባውን የኃጢአት ግንብ በአንድ ቀን ንስ ታፈራረስታላችሁ የሰይጣንን ልፋት ከንቱ የሚያደርገው ቤተ ክርስቲያን የሄዳችሁ አይደለም ቃሉን መስማት መልካም ነው መስማታችውም ብቻ አይደለም እግዚአብሔር ይገስጽ እያሉ ሰይጣንን መዋጋትም ጥሩ ነው እሱም አይደለም ንስሃ መግባት ነው አንዳንድ ሰው በበሽታ ይሰቃያል ምናልባት ንስሐ ሲገባ ፈውስ ሊያገኝ ይችላል አንዳንድ ሰው በህይወቱ መረጋጋት የለውም በረከት የለውም ምናልባት ንስሐ ሲገባ ሊስተካከል ይችላል ኃጢአታቸው ምን እያሉ እየተናዘዙ ይቅር የሚለው ይፈተን እንጂ ይቅር በለኝ ባይ እንዴት ይፈተናል እግዚአብሔር ልጆቹን ለመቀበል በሩ ሁልጊዜ ክፍት ነው እግዚአብሔር የስራ ሰዓት የለው ግልጽ የምናገረው እግዚአብሔር አባታችን እንጂ የቢሮ አለቃችን አይደለም የስራ ሰዓት የለውም እግዚአብሔር ሁሉ ዘመን እግዚአብሔር የስራ ጊዜ ነው ትንሽ ይድላችሁ ዮሐንስም የግመል ጠጉር ለብሶ በወገቡ ጠፈር ይታጠቅ አንበሳና የበረሃ ማርም ይበላ ነበረ እንዲህ አይነት አለባበስ እንዲህ ያለ ወገብን መታጠቅ አስቀድሞ ነቢዩ ኤልያስ ያደረገው ነው ዮሐንስ ዳግማዊ ኤልያስ ተብሎ የሚጠራ ነው ያንን ኤልያስን ባለባበስ ሳይቀር መምሰል ይፈልግ ነበረ ባለባበስ ትልልቆችን መምሰል ስትጀምሩ በኑሮም መምሰል ትጀምራላችሁ ባለባበስ ትልቅ የሚሆኑ ሰዎች የትልቅ ሰዎችን አለባበሳቸውን ጭምር ይከተላሉ ከዚያ በኋላ ወንበራቸውን ይወርሳሉ ዮሐንስ ባለባበሱም ኤልያስን መሰለ ዳግማዊ ኤልያስ ተባለ እግዚአብሔር ይመስገን ዮሐንስም የግመል ጠጉር ለብሶ በወገቡም ጠፈር ይታጠቅ አንበጣና የበረሃ ማር ይበላ ነበረ ለካ ለማገልገል ብዙ በጀት አያስፈልግም ለማገልገል ከግሪክ የሚመጣ አይከን አያስፈልግም ለማገልገል ከኢየሩሳሌም የሚመጣ ቀሚስ አያስፈልግም ወገኖቼ ለማገልገል ከዚያ ከሰለጠነ ሀገር የሚመጣ የሐር ልብስም አያስፈልግም የግመል ጠጉርን በቂ ነው የግመል ጠጉር እንኳን እኛ ለብሰ ነው ባለቤቷም ላይ አምርባትም ዛሬ አገልጋይ የሚለው ተብረቅርቆ ርቆ እኮ የሚወጣው እንዳይጠፋ ከሩ ከጠፋ እንዲያዝ ተብረቅርቆ የእግዚአብሔር መድረክ የውበት ውድድር ያለበት እስኪመስል ድረስ ለነገሩ ሰው ሞተ ሲባል እኮኛ ፀጉር ቤት ወገኖቼ እስከዚህ ድረስ ነው የደፈር ነው ሰው ሞተ ሲባል ሜካፕ ለመቀባት የሚገሰግስ ብዙ ሰው አለ በሬሳ ላይ ሰዎች የውበት ውድድር ያደርጋሉ በእግዚአብሔር አደባባይ ላይ ሞተን ነው መቆም ያለብን ለእኔነት ዮሐንስ የግመል ጠጉር የግመል ጠጉርም ለብሶ ማገልገል ይቻላል አንበጣና የበረሃ ማር በልቶም ማገልገል ይቻላል የመጨረሻ ድሆች የሚመገቡት ነበር አንበጣ ዮሐንስ ነበር ምግቡ በበረሃ የሚኖሩ ድሆች ያላቸው አማራጭ አንበጣ ሰብስበው እየጠበሱ መብላት ነው ዮሐንስ ያንን ነበር ያደርግ የነበረው የፈቃድ ድሃ ነበረ ተጎንብሽ የጫማውን ጠፈር መፍታት የማይገባኝ ከእኔ የሚበረታ በኋላ ይመጣል ተጎንብሶ የሰውን ጫማ መፍታት ይዛን ሰው ትልቅነት እኔ ደግሞ ትንሽ ነኝ የሚል ምስክርነት ነው ዮሐንስ ሁሉ ጊዜ ዝቅ ብሎ ክርስቶስን ያሳይ ነበረ ክርስቶስ የአገልግሎቱን መድረክ ከያዘ በኋላም የተሰወረ ነው እኔ በውሃ ጠምቃችኋለሁ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር የክርስቶስ አገልግሎቱም ጸጋውም እንደሚልቅ እየተናገረ ነው በሌላ ስፍራ ላይ እርሱ በመንፈስ ቅዱስና በምን ያጠምቃል የሚለው በእሳት ያጠምቃል ይላል ማቴዎስ ደግሞ ፍሬ ያላቸውን በመንፈስ ቅዱስ ያጠምቃል ፍሬ አልባዎችን ደግሞ በእሳት በፍርድ ያጠምቃል በፍርድ የተባለው ፍርድ ነው በእሳት አጥምቀን እያሉ የሚጸሉ ሰዎች አሉ እሱ መጀማር የሚሰማው እሱ አርሞ ስለሚሰማ እናልፋለን የመንፈስ ቅዱስ ጥምቀት ልጅነት ነው የእሳት ጥምቀት ደግሞ ፍርድ ነው ይህንን ማቴዎስ ወንጌል ምዕራፍ ሶስት ይህን ይነግረናል እንዲህ ይላል እኔ ለንስሐ በውሃ ጠምቃችኋለሁ ጫማውን ይሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ይልና መንሹን በእጁ ነው አውድማውን ፈጽሞ ያጠራል ስንዲውም በጎተራ ይከታል ገለባው ግን በማይጠፋ እሳት ያቃጥለዋል የላይኛው እሳት የስር በመቃጠል ነው ፍሬ ያለውን ደግሞ በጎተራ በመንግስተ ሰማያት በመንፈሱ ያከብረዋል የክርስቶስ አገልግሎት ከዮሐንስ አገልግሎት የላቀ ነው የዮሐንስ አገልግሎት ፍጹም ቢሆን ኖሮ ክርስቶስ መምጣት ባላስፈለገው ነበረ ክርስቶስ በቃል አይደለም ያገለገለን በነፍሱ ነው ያገለገለን በቤዛነቱ ነው ያገለገለን ክብር ምስጋና ለእርሱ ይሁን በሚቀጥለው ከቁጥር ዘጠኝ እንቀጥላለን ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን አቤቱ አምላካችን እናመሰግንሃለን ስለ ጊዜው ስለ ሰዓቱ ክብርም ምስጋና ውዳሴ ስግደትም ለአንተ እናቀርብልሃለን ስማኑን በልቡናችን አሳድርብን እንተን ማወቅን ዕለት ዕለት ቅዱስ ፍርሃትን አሳድርብን በረከተ አብ በረከተ ወል በረከት መንፈስ ቅዱስን ማሳድርብን ሀገሩን ህዝቡን በሸርነት አስብ የተራበውን በጦርነት ውስጥ የሚያልፈውን ሁሉ እራራለት በጌታችን በኢየሱስ ክርስቶስ በርሱ ያለ ክብረ ጽን ለአንተ ይገባሃል መንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።